የአመቱ ምርጥ የቴሌቪዥን የፍቅር ፕሮግራም አሸናፊ በምድር ላይ ፈቅደ ይፈጠርከን ጌታ የልጆችን አባት ፈቅደስተኝ እኔ በጣም ነው የምወድሽ አትንገረኝ ሆና ሳይይ እነዚህ ሁለቱ ጥንዶች ፍቅር ካላቸው በአገራችን ባህልና ወግ መሰረት ልጃችሁን አፈቅራለሁ እኔ ልጅ አልፈልግም ይሄን እርግዝና ማቋረጥ በጣም ከባድ ነው ስላልጠየቅኩ ነው ልጅ እንዳለ ነገርከኝ አጥፍቻለሁ ጥፋቴን እኮ እየለመንኩሽ ነው አይደል ስልክ አታውሪ አተባባል ልጃቸውን ያለ ፍቃዳቸው ወስጃለሁ አልወደድኩትም እናቴ አቆረፈች ትዳር ውስጥ ያው ጥሩ ነገር እንዳለ መጥፎም ነገር አለ